አለን ተመልካቾቻችን፣ ፋና ቀለማት ላይ ትገኛላችሁ። በቀጥታ ስርጭት እለቱን አብረን ቆይታ እያደረግን ነው። እንግዲህ በየመሃሉ የምንጋብዘው ፕሮዳክሽን ወይም ዝግጅት እንደተጠበቀ ሆኖ ደግሞ እንግዳ ጋብዘን ቆይታ የምናደርግበት ሰዓት አለ። ይሄኛው የእሱ ነው። አዎ፣ አንድ ጉዳይ እናነሳለን። ከኪነ ጥበብ ሀገርና አህጉር ጋር የተያያዙ ሀሳቦች ናቸው። ከዚህ ቀደም የተለያዩ ሙከራዎችን ሰምተናል፣ አይተናል። ከነዚህ ሙከራዎች መካከል ደግሞ አንዱ እንደ አዲስ እየመጣ ያለ ሀሳብ ነው። ስለዚህ ሀሳብ ምንድን ነው? በውስጡ ምን አለ? ምን ተስፋ እናድርግና መሰል ጨዋታዎችን ይዘን ቆይታ እናደርጋለን። አዎ፣ አፍሪካና አፍሪካዊነትን ነው የምናነሳበት። ኢትዮጵያ እንግዲህ በተለይ አዲስ አበባን ካነሳን ደግሞ የአፍሪካ መዲና ነች ስንል እንደ ሆበስም ብቻ የሚቀር አይደለም። ብዙ ማትረፍ የሚገባን ደግሞ መትረፍ የሚገባን ነገር ይኖረዋል። እሱን ጉዳይ ይዘን ቆይታ እናደርጋለን። ለእሱም እንግዳ ጋብዘናል። ጥቂት ትውቂያዎችን እንስጥና ጉዳዩ ላይ ወደ ውስጥ ገብተን ደግሞ ከእንግዳችን ጋር እየተጨዋወትን ቆይታ እናደርጋለን። አፍሪካ ለአፍሪካውያን አህጉራዊ ፕሮግራም ነው ቀጣዩ መቆያችን የሚሆነው። አቢሲኒያ ቢዝነስ ኔትወርክም ደግሞ አዘጋጅቶት ወደ እናንተ ያደርሰዋል። አዎ፣ ከዚህ ቀደም በተለያዩ የአፍሪካ ሀገሮች ኪነ ጥበባዊ ጉዳዮችን እያሰናዱ ኢትዮጵያን ለማስተዋወቅ ጥረት ሲያደርጉ እንደነበር ይታወቃል። አሁን ደግሞ ትናንትና ሐምሌ 16 በስካይላይት ሆቴል አዲሱ ፕሮግራማቸውን ይፋ አድርገዋል። አዎ፣ ከውጭ ጉዳይ ሚኒስቴር ጋር በመሆን ከዚህ በፊት ደግሞ የተለያዩ ስራዎችን ሲሰሩ ነበረ። በተለይ ደግሞ የህዳሴውን ግድብ ደግሞ ኢትዮጵያ ትችላለች የሚለው ሀሳቦችም ኢንተርቴን ተደርገውበታል። እነዚህና ሌሎች ስራዎችን ሲሰሩ ቆይተው እንግዲህ ሐምሌ 16 ቀን 2014 ዓ.ም ድጋሚ ካልሆነ ፕሮግራሙ በቀጥታ ስርጭት ሲሆን ትላንትና እንደማለት ነው በስካይላይት ሆቴልም ይፋ የተደረገ ዝግጅት ነበረው። አዎ፣ ይህንኑ ሀሳብ እንያዝን የተለያዩ ጉዳዮችን እናነሳለን። አቶ ዳንኤል ጥሩነህን ጋብዘናል። የአቢሲኒያ ቢዝነስ ኔትወርክ ማኔጂንግ ዳይሬክተር ናቸው። ስለዚህ ከእሳቸው ጋር ቀደም ሲል ያስተዋወቅናችሁ ጉዳዮች ምንድን ናቸው የሚለውን ጥያቄዎች እናነሳለን። ልክ ነው። እንኳን ደህና መጣ። እንኳን ደህና ቆየች። አንተ ብለን ምንቀጥል ከካሜራው በፊት አንተ እያልን ስለነበረ እኮ አንተ ነው የሚቀለውም እንጂ አይደለ? ለጨዋታውም እሱ ይሻላል። በደንብ የሚያደምቀውም እሱ ነው። ቀደም ሲል እንግዲህ ኢትዮጵያን የህዳሴውን ግድብ ኢትዮጵያ ትችላለች የሚለውም ትልቅ ሀሳብ ነው በራሱ ና ኢትስ አወር ዳም የሚለውም እኛም ተመልካቾችም ምናልባት የሚያውቁት ሰዎች እንዳሉ ሆኖ ግን ከዚህ በፊት የሰራችሁትን ስራ ደግሞ ተዋውቀን ወደ ውስጥ ብንገባ ጥሩ ስለሚሆን ንገረን እስኪ ከዚህ በፊት ምን አይነት ስራዎችን ሲሰሩ ነበር? እንግዲህ ከዚህ በፊት ከአምስት ዓመት በፊት ማለትም ይቻላል ወደዚህ ወደ ደቡብ ሱዳን እና ዩጋንዳ እንደዚሁም ወደ ኬንያ አካባቢ ላይ እዛ አካባቢ ላይ ካምፓላ ዴይሊ ሞኒተር ላይ ሚክስ ቢዝነስ የሚል ጋዜጣ እያሳተምን የሚሰራጭ ነበረ እዛው አካባቢ ማለት ነው። ከአምስት ዓመት በኋላ ወደ ኢትዮጵያ ከገባም በኋላ ግን ያው አቢሲኒያ ቢዝነስ የሚለውን መጽሔት መሰረትን። ከዛ በኋላ ያው ሀገራዊ የሆነ አጀንዳዎች ላይ ነው ሞር ፎከስ የምናደርገው። ያ ማለት ምንድነው? ቢዝነስ ፕሮሞሽን ላይ ነው የሚሰራው። በዛ ሌብል ላይ ስለሆነ ስራውን የሚሰራው እንደ ህዳሴ ግድብ ያሉት የሀገራዊ የሆነ አጀንዳዎች ስለሆኑ እነሱን ለኢንተርናሽናል ኮሚኒቲው ትክክለኛና ሙሉ ዲቴይል መረጃውን እያደረስንም ነበር። እሱን ለመስራት እንግዲህ ለዛ የሚያስፈልጉትንም ከውጭ ጉዳይ ሚኒስቴር ቢሮ ጋር ከዲያስፖራ ኤጀንሲ ዳይሬክተሮቹ ጋር ከእነሱ ጋር አብረን በጋራ ምክንያቱም እነሱ ስለነበር የሚመለከታቸው እኛ ዲቴይል ኮንቴንቱን በደንብ ከሰራን በኋላ ኢንተርናሽናል የሆነ ግሎባል ኢሱ ዶት ኮም የሚባል የሁሉም ዓለም አቀፍ የሆኑ መጋዚኖች እዛ ላይ ነው የሚገኙት እና እነሱ ጋር አብረን እኩል በመግባት እዛ ላይ ለኢንተርናሽናል ኮሚኒቲ በሚገባ ትክክለኛውን መረጃ እያደረስንም ቆይተናል። አሁን በቅርቡም ደግሞ ከአገዋ ጋር በተያያዘ ትንሽ አስቸጋሪም ስለነበር እሱንም አያይዘን ሰርች ኢኮኖሚ ፎር ኢንዲፔንደንስ የሚል ራሱን የቻለ እንደ ሪሰርችም እየሰራ ነበር። በተለይ ትላልቅ ሚኒስትሮችንም ከተለያየ ዘርፍ ያሉትንም እነሱንም አካተን ትላልቅ ስራዎችንም እየሰራ ነው። እንግዲህ በምንችለው ያክል ኢሜጅ ቢልዲንግ ላይ ጠንከር ያለ ስራዎችን እየሰራን ቆይተናል። በጣም ጥሩ። ዛሬ የተገናኘንበት ጉዳይ በተለይ ትናንትና ከነበረው ምሽታችሁ ጋርም ተያይዞ አፍሪካን ለአፍሪካውያን የሚል ሀሳብ አለው። ወደዚህ ሀሳብ የወሰደህ መንገድ ወይም የወሰዳችሁ መንገድ ምንድን ነው? ምን አስባችሁ ነው የጀመራችሁት? በጣም ጥሩ። እንግዲህ እንደምንመለከተው ኢትዮጵያ ትልቅ ሀገር ናት እንደምናውቀው። ስለዚህ ለአፍሪካውያኖችም ለተለያዩ ዓለም የሚያውቃት በትልቅነቷ ነው። በተለይ ለአፍሪካውያኖቹ ኩራት የሆነች ሀገር ናት። ስለዚህ በተለይ ደግሞ አዲስ አበባ እንደምናውቀው አዲ ግሎባል ሲቲ ኮንቴክስት ሶስተኛ ላይ ናት፣ የአፍሪካ መዲና መቀመጫ ናት።
ስለዚህ ይሄን የሚመስሉ ተላልቅ ኦፖርቹኒቲዎች እጃችን ላይ ተቀምጦ በአመት አንድ የምንጠብቃት የአፍሪካ ህብረት ስብሰባ ብቻ ናት። ስለዚህ ይሄንን ደግሞ አፍሪካውያኖቹ ከተጠጋንላቸው እነሱ ትክክለኛው መስመር ይዘሽላቸው ከሄድሽ እነሱ ወደ አንቺ የሚመጣት ምንም ችግር የለባቸውም። ስለዚህ እሱን ለማድረግ መጀመሪያ ጥናት ማድረግ ነበረብን። ረጅም ጊዜ ጥናት እያደረግን ቆይተናል። ከዛ በኋላ ነው ወደዚህ ስቴፕ የመጣ ነው። ስለዚህ ወደዚህ ስቴፕ መጣን። እንደነገርኩሽ ብዙ የተመቻቹ ነገሮች አሉን። እነዛን የተመቻቹ ነገሮች ወደ ስራ ከቀየርናቸው ከተጋገዝንባቸው ልክ እንደ አፍሪካ ህብረት መቀመጫ እንደሆነችው ትልቁ የተለያየ ዘርፍ ሆኖ ትልቁ የፌስቲቫል ወይም ደግሞ ትልቁ የኢንተርቴንመንት ወይም ደግሞ የቢዝነስ መቀመጫ ትሆናለች። ስለዚህ ያንን ለመስራት ነው የተነሳ ነው። ብዙ ጉዳዮች ሊነሱ ይችላሉ። እንግዲህ አፍሪካን ስናስብ ትልቅ አህጉር ስለሆነች ግን አንድ ነገር ለመዘጋጀት ሲታሰብ የሚመረጡ ነገሮች ይኖሩታል። ይህን ነገር ብናሳይ፣ ይህን ነገር ብናጎላ የሚል ነገር ስለሚኖረው እዛ ላይ የሚያሰባችሁት ነገር ይኖራል። እሱን ደግሞ ለማድረስ መንገድም ይኖራል እና እሱ ላይ ጥቂት ነገሮችን አካፍለን። ምንድነው ቀለል ያለ ስራ አይደለም፣ በጣም ትልቅ ስራ ነው። ከወደፊት ለወደፊትም ተለቅ ያለ ነገር ነው የሚጠብቀን። ለዛ ነው ትላንትና ላውንች ስናደርገው 90 ቀን ካውንት ዳውን እንዲያደርግ አድርገን ነው ላውንች ያደረግነው። በ90 ቀን ውስጥ ብዙ የሚሰሩ ስራዎች ስላሉ እያንዳንዷ ቀን የራሷ የሆነ ስራ አስቀምጠንላታል። በዛ ሌብል ስለሆነ የምንሰራው ረጅም ስራ ነው የሚኖረው። ረጅም የፕሮሞሽን ስራዎች ያስፈልጉታል። ረጅም የሆነ ቴክኒካዊ የሚያስፈልጉት ነገሮች ይኖራሉ እና በጣም በርካታ ስራዎችም እንደሚጠበቁብን ስለምናውቅ ረዘም ያለ ጊዜ እንዲኖረው ነው እኛ የሚፈልግ ነው እና ዝግጅቱን በዛው ልክ ነው። ውስጡ ምን ምን አለ? ለምሳሌ ምን ምን ነገሮች? ለምሳሌ ዋናው ግንድ ቀደም ሲል እንዳልነው አፍሪካን ለአፍሪካውያን የሚል ሀሳብ ነው። ግን መሀሉ ላይ የሚንሸራሸሩት ነገሮች ምንድን ናቸው? ሶስት ነገሮችን በብዛት እንዲሸራሸሩ ያደርገዋል። የመጀመሪያው ምንድነው? አፍሪካን ፎር አፍሪካንስ ብለን እስከተነሳን ድረስ አፍሪካ ወይም ደግሞ ሜድ ኢን አፍሪካ የሆኑ ፕሮዳክቶች እድሉ እንዲያገኙ ብዙ የሚያመቻቸው ይሆናል ማለት ነው። ሁለተኛው የኢንተርቴንመንት ዘርፍ ነው፣ የመዝናኛው ዘርፍ ነው። መዝናኛው ላይ እንግዲህ አፍሪካ በየራሳቸው ስለሚሄዱ እንጂ ትልቅ አቅም ያለው ነው አፍሪካ ውስጥ ያሉት በኢንተርቴንመንት ዘርፍ ላይ ስትመጣ። እሱን ዩናይትድ ማድረግ የምንችልበት ነገር ካመጣን ኢትዮጵያ ውስጥ እንደ አፍሪካም ትልቅ ነገሮች ማምጣት ይቻላል ማለት ነው። የዳንሱን ሌሎችም ውስጡ ኮንቴንቶች በርከት ያሉ ነገሮች ይኖሩታል። ሶስተኛው ምንድነው? ኤክስፒሪየንስ ሼሪንግ ነው። ይሄ ኤክስፒሪየንስ ሼሪንግ ምንድነው? ኮንቲኔንታሉ ላይ በጣም ብዙ የተማሩ በጣም ብዙ እንትኖች አሉ እና እነሱን በምታገናኝበት ሰዓት ላይ ራሱን የቻለ ዩናይትድ የሆነና ተለቅ ያለ ነገር ይዞ ይወጣል እና እንደዚህ አይነት ነገሮች ሶስቱም አይነት ኮምፖነንቶች ይኖሩታል ውስጡ ማለት ነው። የእርስ በርስ ግንኙነቱ ስንል ከአፍሪካ ሀገራት በላይ እንግዲህ ምናልባት አውሮፓና አሜሪካ የሚቀርባቸው ሰዎች አሉ ኢትዮጵያ ውስጥ ሆነው እና የአፍሪካ ሀገራትን የምታዘብ የማየት እድል አግኝተህ ከሆነ ስለ ኢትዮጵያ ሊያነሷቸው የሚችሉ ጉዳዮች ይኖራሉ። ደግሞም ስለ አፍሪካዊነት የሚሰማቸውም ስሜት አለ እና ምን ነገሮችን ታዘብክ እንቅስቃሴ ላይ? ከአፍሪካውያኖች ነው? አዎ፣ አፍሪካውያኖች ለኢትዮጵያ ያላቸው ግምት በጣም ትልቅ ነው። ያከብሩናልም፣ ትልቅ ቦታ አላቸውም። ያንን እኛ መጠቀም አልቻለም፣ አልደረስንባቸውም በስነ ስርዓት። አሁን ምንድነው ስንሄድ ትክክለኛ ወይ ጠብቀን ካገኘናቸው አይከብድም። በትክክለኛው መንገድ ከሄድ ራሱን የቻለ በተለይ እዚህም ሀገር ከሀገር ውጭም ስትሄድ የፕሮቶኮል ጉዳይ አለ። ያንም ፕሮቶኮል በስነ ስርዓት ካስኬድከው እና በስነ ስርዓት ኮሚኒኬት ካደረካቸው እነሱ ጋር ያለው ነገር ቀላል ነው። ምን ያክል እነሱ ለእኛ ያላቸው ስሜት ምን ያክል ነው? በጣም ትልቅ ነው። እንደውም ፕራውድ የሚያደርጉብን በእኛ ነው። አፍሪካ ብሎ ሲብል እኛ ያልተገዛም ብሎ ስለሚያስቡ በዛ ሌብል የሚያሳዩት ደግሞ ኢትዮጵያ ነው። ስለዚህ ይህንን እድል እጃችን ላይ ስላለ ኑ አብረን ጆይን እናድርግ ብለን ካልናቸው እነሱ ወይም ወደኛ የመጠጋት እንትናቸው በጣም ሰፊ ነው። ከዚህ ቀደም በጣም የተለያዩ እውነቶች ሰምተናል፣ አይተናል። እሰይ ተጀመረ እያልን ደስ ብሎናል። ምናልባት በጣም ያድጋል ብለን ስንጠብቅ ደግሞ ቀስ እያሉ እየከሰሙ የጠፉ በጣም ብዙ ናቸው። የእናንተ ከዚህ ቀደም ከነበሩት በምንድን ነው የሚለየው ወይም የሚሻለው? እኛ ወደዚህ ስንወጣ ሁሉም ነገር ከቢሮችን ጨርሰን ነው። የኛ ቢሮ እንደምትመለከቱት ሁሉም ማቴሪያል እጃችን ላይ አለ። ሁሉም ነገሮችን ሴታፕ አድርገናል። አሁን ሰሞኑን ትላንትና ይፋ የተደረገውንም
አጭሯ ህብረ ዜማዋን ካያችኋትም እኛ ጋር የተሰራች ናት። ሌሎች ማቴሪያሎች የሚያስፈልጉትም እኛ ጋር ነው። ኔትወርኩም ከተመለከትሽው እኛ ጋር እጃችን ላይ አለ። ስለዚህ ሁሉም ነገር እጃችን ላይ አስቀምጠን ሁሉም ነገር ሴታፕ አድርገን ሲስተሙንም በስነ ስርዓት ቪዚብል ስቴዲየም ተሰርቶ ነው ወደዚህ ስራ የተገባው። ለዛም ነው ትናንትና አሁን የነበረው ላውንቺንግ በስነ ስርዓት የተጠሩት ወይም ደግሞ ኮንፊርም ያደረጉት ወደ 30 ኤምባሲዎች ነበሩ ቦታው ላይ ላውንቺንግ ላይ አቴንድ ለማድረግ ግን የተገኙት ወደ 18 ነው። ይሄ ደግሞ በጣም ትልቅ ነገር ነው። 18 መገኘታቸው ያውም ምንም በሌለበት ኢንቫይት አድርገሻቸው ትልቅ ነው እና የነበረው ቦታም ላይም ራሱን ይቻለ ኢንካሬጅ የሚያደርግሽ ነገር ነው። ከነሱ አሁን ከዚህ ከህብረ ዜማው ቀጥሎ የሚኖሩ አሁን የተሰሩት ኢትዮጵያዊ ህብረ ዜማዎች ናቸው። የሚያስፈልጉ ብዙ ነገሮች አሉ እና ወደዛ ስቴፕ የምንሄድበት አለ። ህብረ ዝማሪው ትንሽ እንስማ ደስ ይለኛል። Africa for Africans. North Africa, eh? North Mama. Yeah, Ethiopian ስናነሳ አዲስ አበባን ስናነሳ የተለየ ነገር አለ ስንል ነበር። በአፍሪካ ደረጃ ያለን ነገርና አዲስ አበባ ላይ ደግሞ ሁነቱ መሆኑ የሚሰጠው የተሻለ ድል ይኖራል። ምክንያቱም የብዙ ዲፕሎማቶች የብዙ ኤምባሲዎች መቀመጫ ነው እያለም ስለምናነሳ ከውጭ ጉዳይ ሚኒስቴር ጋር አብራችሁም ስለምትሰሩ እንደው እንዴት ለመጠቀም አሰባችሁ እነዚህን ነገሮች? ምንድነው አሁን የዚህ አመት ፕሮግራሙ ወይም የዚህ አመት በየአመቱ ነው የሚደረገው? የዚህ አመት ፕሮግራሙ አፍሪካን ፎር አፍሪካንስ የሚለውን ብራንዲንግ መስራት ነው። ስሙ ይሄ አፍሪካን ፎር አፍሪካንስ የሚለውን ገን ነው መውጣት አለበት። ስሙ በአፍሪካን በአለም ዘንድ መቀመጥ አለበት በዛ ሌቨል። ከዛ በኋላ ነው ሌሎችን ስቴፖችን የምትሄደው። ስሙን ብራንዲንግን ሳሰራ ወደ ሌሎች ስቴፖች ለመሄድ ትንሽ ይከብዳል። ስለዚህ የመጀመሪያው ስራ መደረግ ያለበት ምኑ ላይ ነው? ብራንዲንጉ ላይ ነው። ያን ብራንዲንጉን ለመስራት 3D የተሰራውን አይታችሁት ከሆነ በ3D የተሰራለና 55ቱም የአፍሪካ ሀገሮች ውስጥ ይገባሉ፣ ይካተታሉ። ያ ራሱን ይቻላል በማፖ 10 ውስጥ ነው የሚገቡት። በማፖ 10 ውስጥ ገብተው እዚህ ውስጥ ኢትዮጵያ ውስጥ ያሉት የአፍሪካ አምባሳደሮች ሪፕሬዘንታቲቮቻቸውን ያስቀምጣሉ። ውስጥ ገብተው እነሱ ራሳቸው ዋቴቨር ዴይ ሃቭ ምንም ይኖራቸው ራሳቸውን ፕሮሞት ነው የሚያደርጉት። ስለዚህ እዛ ውስጥ ደግሞ ገብቶ ለመጎብኘት ደግሞ የሚገባው ለምሳሌ አክ እንደምንመለከተው ታዳጊ ልጆቻችን የተለያዩ ወጣቶችም አሉና እነሱን ስትመለከት ደግሞ በጣም ስለ አፍሪካ ማወቅ የሚፈልጉት ነገር አለ። ስለዚህ እነሱን ፌስ ቱ ፌስ ያገኛቸዋል ማለት ነው። ስኮፓቸውም እየሰፋ ይሄዳል። በዛው ሌቭል ግሬስ እንዲኖረው እያደረግ ትሄዳለ። ስለዚህ ምንድነው የሚሆነው? እዚሁ ስላሉ 55ቱም ኤምባሲዎቻቸው እዚሁ ላይ ኢዝሊ ታገኛቸዋለሽ። ደን እነሱ አሁን ከትላንትና አሁን ለምሳሌ ክሎ ወደ 4 የሚሆኑ አምባሳደሮች ኦፊሻሊ ለነገ ኢሜል ልከንላቸው ለሀገራቸው ወደዚህ ኢቨንቱ ላይ ፓርቲሲፔት እንዲያደርጉ የጠየቁን አሉ። ሙዚቃውም ደግሞ ህብረ ዜማውም እኛ አሁን ጀምረነው ሌሎች ሀገሮችም ኦልሬዲ የሚካተቱ አሉ እዚህ ህብረ ዜማ ላይ የሌሎች ሀገሮች፣ ምክንያቱም ኮንቲኔንታል ስለሆነ ማለት ነው። ስለዚህ እዛም ላይም ሲካተቱ ራሱን የቻለ ግሬስ ይኖረዋል። አፍሪካነቱን በዛ ላይ እያቀነቀነ ይሄዳል፣ እየገዘፈም ይሄዳል ማለት ነው። ስለዚህ እዚህ መኖሩ ትልቁ አድቫንቴጅ ምንድነው? 55ቱም የአፍሪካ ኤምባሲዎች መቀመጫቸው እዚህ ነው። መቼም ኢትዮጵያ በየዘመናቱ መካከል አላት፣ ጫና አላት፣ የምትገፋበት ነገር አላት፣ የሚነቀንቃት ነገር አላት። እንደዚህ እንደዚህ ያሉ ነገሮች በታሪካችን የተቀመጡ የምናውቃቸው ነገሮች ናቸው። እንደዚህ ያለ ደግሞ ሀገርን እንደው ወደ ሆነ ደረጃ ወስዳለሁ ብሎ የሚያስብ ሁነት ወይም ኢቨንት ምን ያደርግልን ይሆን? በተለይ ደግሞ ከሚመጡብን ጫናዎች አንጻር እንደዚህ ያለ ሁኔታ ለኢትዮጵያ ምንዋ ነው? ምን የሚረዳን ይመስላል?
ይሄ ትልቅ ነገር ነው። አስካውንም እየሰሩ የመጡ ተላልቅ ከኛ በፊት የነበሩም አሁንም ያሉ ወደፊትም ሊኖሩ የሚችሉ ተላልቅ ሰዎች የሚፈጠራሉ አሉም። ሶ አሁን ምንድነው በዚህ ሌቭል መስራቱ ምንድነው የሚያመጣው? አሁን ወደፊት የሚከሰቱ ነገሮች አሉ ማለት ብለሽ የምታያቸው ይሄ የአፍሪካ አጀንዳ 2063 አፍሪካ ዊ ዋንት ቱ ታብሎ የሚባለው ወይም አፍሪካ ህብረት አንድ የምትሆንበት እሱም ወደዛም እየሄደ ስለሆነ፣ ሌላውም ይሄ እንደ ኤስኤፍቲ አይነት ነገር የምትመለች ከዚ ኮንቲኔንታል ፍሪ ትሬድ ኤሪያው ልክ እንደዛ አይነት ነገሮች ኦልሬዲ አሁን ጅማሯቸው ላይ ነው ያሉት። ስለዚህ እነሱ ጅማሯቸው ላይ ስለሆነ ያሉት እነሱን እዚህ ጋር ስታመጫቸው ኢሜጅ ቢልዲንጉን በዛው ያስኬድሽ ትሄጃለሽ። ኢሜጅ ቢልዲንጉ ላይ ስትሰሪ ሌላውም እንደዚህ አይነት እንትን ለማድረግ ጊዜም አይኖረውም። ኔትወርኩንም ስለምታገኙ ቶሎ እንቅስቃሴዎቹን አስፍተሻቸው ትሄጃለሽ። ስለዚህ የሚያገኙበት ወይም ደግሞ አንቺን ጋር ለመጋፈጥ የሚመጡበት እንትኖቹ አነስተኛ ይሆናሉ። ስለዚህ ትልቁ ነገር ምንድን ነው? ዩናይትድ መሆኑን እዚህ ጋር ካመጣሹ ለሚመጣው ነገር በዩናይትድ ሆነሽ የምትመልሽበት አጋጣሚዎች ነው የሚፈጠሩት። በሂደቱ መካከል ብዙ ነገሮች ይኖራሉ ስንል ነበር የምትሰሯቸው ስራዎች ብራንድ ማድረጉ። ከዛ ደግሞ ተመልካቹ ወይም ይሄን ዝግጅት የሚመለከቱም ሰዎች የሆነ የሚታየውን ነገር ሁነቱ በዚህ ቀን እንደዚህ ይደረጋል የሚል ነገር የሚጠብቁት ነገር ሊኖር ስለሚችል እሱ ላይ መረጃ በተሰጠን ለእኛም ለተመልካቾችም ብለን አስበናል። በጣም ጥሩ። እንግዲህ ትናንትና ኦፊሻሊ ላውንች አድርገነዋል። ባሰብነው ልክ በተጠበቀውም ጥሩ በሆነ ሁኔታ ትናንትና ላውንች አድርገነዋል። ከዚህ በኋላ የሚኖሩት እያንዳንዱ ቀኖች ካውንት ዳውን ያደርጋሉ። ካውንት ዳውን ሲያደርጉ በዛ ልክ የሚያስፈልጉትን ነገሮች በየቀኑ ሪፍሌክት እየተደረጉ ይሄዳሉ። ፕሮሞሽናሎቹ በዛው ልክ ነው የሚኖሩ። ኮንቲንቱራይዞችም በፕሮሞሽናል ወይዎች በዛ ካውንት ዳውን በሚያደርጉበት ነገሮች ላይ ነው የሚሄዱት። እንግዲህ ይህንን ነገር ከማግዘፍም ወይም ደግሞ ብራንዲንጉን ለመስራት ኢንተርቴንመንቱ በጣም መሰረታዊ ስለሚሆን ኢንተርቴንመንቱ ላይ ነው ፎከስ ያደረግ ነው። ስለዚህ ኢንተርቴንመንቱ ላይ ፎከስ ስላደረግን የሚኖሩት ጉዳዮች ምንምን ናቸው? አርብ ላይ ኦፊሻሊ ከተከፈተ በኋላ የሶስት ቀን ነው። በነገራችን ላይ ፕሮግራሙ ጥቅምት ላይ ነው የሚደረገው። ጥቅምት 11 12 13 ነው። በዛን ሰዓት በሚደረግበት ሰዓት ላይ አርብ ላይ ራሱን የቻለ በዲጄ እና ጥሩ የሆነ እንቅስቃሴዎች ኖሮት ፌስቲቫሉ የሚከፈት ይሆናል። ቅዳሜ ላይ እነዚህ ህብረት ዜማውና ከሌላ ሀገርም የሚመጡ ይኖራሉ። አፍሪካ የሆነ ቫይቭ ትልቁ ኮንሰርትም ደግሞ በተመሳሳይ ቅዳሜ የሚደረጋል። እሁድ ላይ ደግሞ የሚኖረው ፕሮግራም እንደቀጠለ ሆኖ እሁድ በጂነስ ቡክ ላይ እስካሁን ድረስ የሚታወቀው ወደ 15000 አካባቢ ነው የዳንስ ፊትነሱ ይሄ ግሩፕ እንትኖች። ስለዚህ እሱን ደግሞ ከቶሚ ጋር አብረን ተፈራርመናል። በአሁኑ ሰዓት ጥሩ እንቅስቃሴ እያደረገና በጥሩ ሁኔታ ላይ ያለ ልጅ የምታውቁት ነው። እሱን ጋር ተፈራርመናል። በጥሩ አይነት ኬሮግራፍ ተሰርቶ የኢትዮጵያ ውስጥ ያለ በጣም ተሰብስበን አንድ አይነት ቫይብ ፈጥረን ላይክ እንደ ሜክሲካን ዌቭ ሊሆን ይችላል፣ እንደ ዋካ ዋካ ሊሆን ይችላል። እንደዚህ አይነት ቻለንጅ የሚፈጥር ኬሮግራፍ ተሰርቶለት በዛ ሌቭል አንድ ላይ ይሄ ዳንስ ፊትነሱን እየተወዛወዘ በዓለም ላይ ሪከርድ መስበር እሱም ራሱን የቻለ አንዱን ይዞት የሚመጣው ኢሜጅ ቢልዲንግም ትልቅ ስለሆነ እነዚህ እንግዲህ ለሶስት ቀን የሚቆዩ ናቸው። ምን ምን ይኖራቸዋል ኮንቴንቶቹን ያው በየጊዜው ደግሞ ከወቅቱ ከጊዜው ጋር 89 ቀን ነው እንግዲህ ዛሬ ስለተጀመረ በዛው ልክ የምናስኬደው ነው የሚሆነው ማለት ነው። እንዳዘጋጅ እዚህ ውስጥ እንዳለ ሰው እና ደግሞ ሀሳብም በደንብ ቢተላለፍልኝ ብሎ እንደሚል ሰው መጨረሻ ላይ ምንድን ነው ማሳካት የምትፈልገው? እንግዲህ ሁላችንም አሁን ዛሬና ይሄን ሰሞን የነበረውን ፊሊንግ ሁላችንም እናውቀው ነው፣ በተለይ አትሌት ዘርፍ ላይ እና የኢትዮጵያዊነት ፊሊንጉ እንደዚህ ቀላል አይደለም። እያንዳንዳችን ያለንበት ቦታ ላይ የሆነ ፍላጉ ሲውለበለብ ስታይ ኦሮንት ስትይ ፔኑ አለ። አንዳንዱ አይታወቀውም እንጂ በውስጡ የሚያነባ በጣም በርካታ አለው። እና እንደዚህ አይነት ነገሮች ስላለ ይህንንም ደግሞ አግዝፈሹ ኢትዮጵያ ላይ ይህን ስታመጪ ከጀርባው ይዘውት የሚመጡት በጣም ብዙ ናቸው። የኢኮኖሚ ኢምፓክቱን ይዞት ይመጣል። የኢሜጁን ይዞት የሚመጣው ነገር አለ። ብዙ ሰርቪሶች ይኖራሉ። ስለዚህ በጣም በርካታ እድሎችን ይዘው ስለሚመጡ ትልቅ ደስታ ይዞልሽ ነው የሚመጣው። ስለዚህ ለዛ ደግሞ ቀላል ስራ አይጠበቅብሽም፣ ግን ጠንክረሽ መስራት ደግሞ በዛው ልክ ይዞት የሚመጣው ነገርም ትልቅ ስለሆነ ለዛ ጠንክረሽ መስራት ይጠበቅብሻል። በጣም አሪፍ ነው። በጣም ከልብ እናመሰግናለን። እንዲነሱ የፈለግናቸው ጉዳዮች ሆነ ተነስተዋል፣ እኛም ተመልካቾችም ሰምተውታል ብለን እናስባለን። በዚህ አጋጣሚ ግን ምናልባት ብቻን ልትሰራ ወይም በዙሪያ ያሉ ሰዎች ብቻ ደግሞ ሊሰሩት የማይገባ ነገር ሊኖረው ይችላል፣ የጋራ ጉዳይ ስለሚሆን
ስለዚህ ሸክማችሁ እንዲጋሩ የምትፈልጓቸው ሰዎች እንዲያግዟችሁ የምትፈልጓቸው ሰዎች ካሉ ቀኑም ገና ስለሆነ በዚህ አጋጣሚ ጥሪ ቢተላለፍላችሁ መልካም ይሆናል። በጣም ጥሩ። እንግዲህ እንደዚህ አይነት ነገር ስትጀምር የመጀመሪያው ስራ የቢሮክራሲ ጉዳይ ነው። እንደኛ ሀገርም ብቻ ሳይሆን እንደ አፍሪካም ስትመለከቱ የቢሮክራሲ ጉዳይ በጣም አስቸጋሪ ነው የሚሆነው። እቺ ቢሮክራሲዋ የምትባለዋን ነገር የምትቀልበትን ነገር ያው ጥሩ ነገር ምንድነው ከዚህ በፊት እኛ ይዘን የመጣ ነው ጥሩ ስም ብራንዲንግም አለና ኤክስፒሪየንስም ስላለ ያም እንደ ድልም ስለሆነ እሱም ያስኬድ ነው ነው። ከዛ ውጭ ምንድነው እዚህ ላይ ያው ከሚፈልገው እኛ አብረን እየሰራ ነው ያለ ነው ከውጭ ጉዳይ ሚኒስቴር ከአፍሪካ ጉዳዮች ዳይሬክተር ጀነራል ጋር ነው። ምክንያቱም የሚመለከታቸው እነሱ ስለሆነ እነሱም ደግሞ ጥሩ ሰፖርት እያደረጉን እዚህ ጋር መጠናል። ምክንያቱም እኛ ቀጥታ የትኛውንም ኤምባሲ ወይም የትኛውንም ሀገር ኮሚኒኬት ማድረግ አትችልም የፕሮቶኮል ጉዳይ ስላለ፣ ለዚህ ደግሞ እነሱም እያገዙን ስለሆነ በዚሁ በተጀመረው ምክንያቱም እኛ የምንሰራው እነሱ የሚሰሩት ለሀገር ኢሜጅም ስለሆነ እዛ ላይ እነሱም እየተባበሩ ነው። ከዛ ውጭ ያሉት ግን አብረውኝ ያሉት ደግሞ በጣም ክሬቲቭ የሆኑ ስታፎች አሉ። እነሱም ዙሪያንም ደግሞ ያሉት ከአርቱም ዘርፍ ከተለያዩ እንትኖችም ያሉ እና እነሱም ያበረታቱ እነሱም እንደ ራሳቸው ነው። በዚሁ አጋጣሚ ማንሳት የምፈልገው ይህንን ህብረ ዜማ ሲጀመር በጣም ሚካኤል ኃይሉ ወይም ደግሞ ጃን ሮባንዱ ነው ብዙ ጊዜ የሚታወቀው እና እሱ ልጅ ገና ሀሳቡን ስነግረው ቱ ሌት ነው ያለኝ፣ ግን ዲስ ዘ ራይት ታይም ነው ያለኝ እና ከዛ እሱ ነው ወዲያው ሀሳቡን ነገርኩት። ሶስተኛ ቀን ላይ ሚቲንግ ላይ እንደዚህ ሁሉም በየፕሮፌሽኑ ስለሆነ የምንሰበስበው ኦፊስ ላይ ሁሉም እሱ ሁለተኛ ቀን ላይ ተመልሶ ሚቲንግ ላይ ሲመጣ ይህንን ነገር በሀሳብ ሰርተውት ነው ይዘውት የሚመጡት። ዊች ሚንስ ሁሉም ጋር ጭንቅላቱ ላይ አለ ማለት ነው። ስለዚህ እንደዛ ስለሆነ እንግዲህ ከሁሉ የሚጠበቀው ኢሜጅ ቢልዲንግ ነው። ሁላችንም ይህን ኢሜጅ ቢልዲንግ እንረባረብ ነው። እናመሰግናለን። አቶ ዳንኤል ሙሉ ነህ በፋና ቀለማት ጥሩ ነህ ይቅርታ በፋና ቀለማት የቀጥታ ስርጭት እንግዳችን ስለነበርክ እንግዲህ ደግሞ በሌሎች ጉዳዮች ቀኑ ይድረስና ለመገናኘት ያብቃን እንላለን። እናመሰግናለን። እኛም እናመሰግናለን።